በቤንሻንጉል ጉምዝ ክልል ከ19 በላይ አማራዎች ተገደሉ። በቤንሻንጉል ጉምዝ ክልል ካማሺ ዞን ምዥጋ ወረዳ በመጋቢት ወር በእርቅ ሰበብ ከጫካ የተመለሰው የጉምዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን ታጣቂ ቡድን አማራና ለአማራ ተቆርቋሪ በሆኑ የአካባቢው ነዋሪዎች ላይ በከፈተው ተኩስ የ19 ሰዎች ሕይወት ማለፉን እንዲሁም በርካቶች መቁሰላቸውን የማገር መገናኛ ምንጮች ተናግረዋል። ሶስቱ ቡድን ጥምር ኃይል በካማሺ ዞን በተለይም በበለው ጅጋንፎይ ወረዳ ሰዴ የሚባል አካባቢ ለአማራው የተሻለ አስተሳሰብ ወይም አማራውን አይገሉም የሚባሉ አመራሮችን የጉሙዝ አመራሮችን መርጦ ገሏል። እነሱን ከገደለ በኋላ ያደረገው መሳሪያ ዘረፈ፣ አካባቢውን ተቆጣጠረ። ከስድስት በላይ የመንግስት ፓትሮሎችን ሁሉ ነጥቆ እየተቆጣጠረ ያለው እየተንቀሳቀሰ ያለው የዚህ አማጺ ቡድን ጥምረት ነው፣ የደህንም የደግሁዴንና የኦነግ። ይሄ ለኦሮሚያ ማጎራባች ስለሆነ ይሄን ካደረገ በኋላ ቀጥታ እስከ ዛሬ ድረስ አስከሬን ያልተነሳበት አለ። በለጅኛው ፎይ ወረዳ ላይ ካማሺ አሁን የተገደሉት አሁን ስድስት ፓትሮል ከመንግስት ነጥቋል፣ በእነሱም እየተንቀሳቀሰ ነው። አመራሮቹን ከገደሉ በኋላ ቀጥታ ሰላማዊ ነዋሪው አማራውን የጨፈጨፈው አስከሬናቸው አልተነሳም። ጉድጓድ ውስጥ ዘለው የገቡ ህፃናት፣ አዛውንቶች አሉ። የእነሱ አስከሬን እስከዛሬ አልተነሳም። የመንግስት ታጣቂ ወደዛ መግባት አይችልም። እነሱን የተቆጣጠሩት እስከ አሁን ድረስ እየጨፈጨፉ ነው። ማንም አስከሬን እንኳን መቅበር አልተቻለም። በጣም ብዙ ተገሏል። ነዋሪው ሰላማዊ ነዋሪው አሁን እስካሁን ባለው እንኳ ከ31 በላይ የሆኑ ንጹሐን ዜጎች ተገለዋል። ይሄ አስከሬን ወድቆ የታየ ነው። ይሄ ነዋሪ አማራዎች ማለት ነው። ለእነዚህም ላለመግደል ያደናቀፋሉ የተባሉትን ደግሞ ለዘብተኛ በእነሱ ለዘብተኛ የሚባሉ የጉሙዝ አመራሮችንም ገለዋል። በዚህ መካከል እነሱ ከገደሉ በኋላ ነው ወደ አማራዎችን ወደ መጨፍጨፍ የተገቡት። አሁንም እየተጨፈጨፍ ነው፣ እየደረሰ የለም። የባምባሲ መስመር ዝግ ነው፣ የወለጋ መስመር ዝግ ነው። ማን በሄሊኮፕተርም ሄዶ ያደረሳቸው የለም። ዜሮ ብቻ ነው የላቸው እንጂ የደረስላቸው መንግስት የለም። አሁንም ያው አካባቢ በመንግስት ኃይሎች ሳይሆን በእነዚህ አማጽያን ቁጥጥር ውስጥ ነው። ከወር በፊት የማኦ ኮሞ ልዩ ወረዳ ቶንጎን ተቆጣጥሮ ነበር። እሷን መንግስት አስለቀኩኝ ብሎ መግለጫ ወጣ። አሁንም መልሰው ያዙት። የሚገርመው አንድ ወር አልበለውም የካማሺ ዞን ዋና አስተዳዳሪውን ጨምሮ አቶ ብጅጌ ተስፋዬን ጨምሮ የዞን አስተዳዳሪ፣ የቤኒሻንጉል ጉሙዝ ክልል ምክትል አስተዳዳሪ አቶ ጌታሁን አብዲሳን ጨምሮ በድርድር ያመጣ ናቸው። በውይይት በሰላማዊ መንገድ ፈትነዋል ችግሩን ብለው አማጺ ቡድን ወደ ከተማ አስገብተው ይኸው ህዝቡን እያስጨፈጨፉ ተጓዛል። ታጣቂ ቡድን ወደ አካባቢው በእርቅ ሽፋን እንዲገባ እንደተደረገና በአካባቢው ከክልሉ ልዩ ኃይሎች ጋር ተካሄደ በተባለ ተኩስ ሰበብ የወረዳውን አስተዳዳሪ ጨምሮ በአካባቢው አማራዎችና ለአማራ ተቆርቋሪ በሆኑ 19 ነዋሪዎች ላይ ግድያ መፈጸሙን ነዋሪዎች ለማገር መገናኛ አረጋግጠዋል። ይህ ታጣቂ ቡድን ከክልሉ አመራሮች ጋር በጥምረት እንደሚሰራና ሽፋን የሚሰጠውም ከክልሉ መንግስት እንደሆነ ተጠቁሟል። የጸጥታ ሁኔታው በጣም አሳሳቢ ደረጃ ላይ ደርሷል። በክልሉ ጠቅላላ የቤኒሻንጉል ጉሙዝ ክልል በሶስት ዞን እና በአንድ ከተማ አስተዳደር የተዋቀረ ነው። መተከል ዞን፣ ካማሺ ዞን፣ አሶሳ ዞን እና አሶሳ ከተማ አስተዳደር። ከእነዚህ ውስጥ አንጻራዊ ሰላም አለባት የምትባለው አሶሳ ከተማ አስተዳደር ነው። ካማሺ ዞን ላይ በዚህ እስከ ትናንትና ድረስ እንኳ ባለው በተገደለ ከ25 ጀምሮ ማለት ነው በቅርቡ የቤህንን ማለትም የቤኒሻንጉል ህዝቦች ነጻ አውጪ ንቅናቄ የሚባለው ቤህንን ከወራት በፊት ከአሶሳ ማረሚያ ቤት ጠፋብን ብሎ የክልሉ መንግስት የሚያወጣበት የቤህንን መስራቹ አብድልመጂድ ሙሂብ የሚባለው ሰውዬ የሚመራው የመሰረተው ማለት ነው። ቀጥታ ሊንክ ያለው ከግብጽ ጋር ግንኙነት ያለው ቡድን ቤህንን አንድ። ሁለተኛ የጉህዴን የሚባለው የቤኒሻንጉል ህዝቦች ዴሞክራሲያዊ ንቅናቄ ተብሎ በሰላማዊ ትግል እታገላለሁ ብሎ የምርጫ አካባቢ ሞከረ። አሁን ሙሉ ታጣቂ አማጺ ቡድን የሆነ ሶስተኛ
የኛ ኦነግ በዛ በተለይ በከማሽ የሚንቀሳቀስ የዚህን ጥምረት ኃይል ከማሽ ላይ ለአማራው የተሻለ አስተሳሰብ ማለትም በአማራውን የማይፈልጉ ይፈልጉ የቤኒሻንጉል ጉሙዝ ክልል ምክትል አስተዳዳሪ አቶ ጌታሁን አብዲሳ፣ የከማሽ ዞን አስተዳዳሪ አቶ ብጅጌ ተስፋይ፣ እነዚህ በተገኙበት የጉሙዝ አማጺ ከመንግስት ጋር ተወያይቶ በሰላማዊ መንገድ እርቅ ፈጽመናል ብለው ወደ 7 በሬ ታርዶ ህዝቡ ተቀብሏቸው ገቡ ወደ ማህበረሰቡ ባት ነው። ከጫካ ከገቡ በኋላ ምንድን ያደረጉት ሚሊሻው፣ በተለይም እዛ አካባቢ አማራው ስለሚበዛ ሚሊሻው ትጥቅ እንዲያወርድ ጠየቁት መንግስት። ማንን? የበለው ጅጋፎይን፣ የከማሽ ወረዳ ላይ ከማሽ ዞን አስተዳዳሪንም የክልሉ አስተዳዳሪን ጠየቁ። ምንድን ያላቸው ፈቀደና እውነት ነው በሰላማዊ መንገድ ችግሩ ስለፈታ ነው ትጥቅ አውረዱ ሚሊሻዎች እንደዚህ ይጠብቋቸዋል ተባሉ። ከጫካ የመጡት ማለት ነው። ከዛ በኋላ ሚሊሻዎች እንዲያወርዱ ተደረገና እንዲቀጠቁ የተደረጉ ድጋሚ ከጫካ የመጡት ናቸው። ሚሊሻው ባዶ ሆነ። እዛ ላይ 90% አማራ ነው ሚሊሻ ላይ ነበር። ከዛ በኋላ እነሱ አጋጣሚ ተጠቀሙና ያንን መሳሪያውን ተጠርንፎ አንድ ቦታ ተቀመጠ። ከተቀመጠ በኋላ ያንን ዘርፎ ሲያካረቡ እነዚህንም ጨፈጨፉ። ስለዚህ ነው የመንግስት መዋቅሩ እጁ አለበት የምንለው ለዚህ ነው። ስለዚህ የከማሺ አሁን ከማሺ በቤኒሻንጉል ጉሙዝ ክልል ወይም በፌዴራል አሁን አስቸኳይ ጊዜ አዋጅ ታውጇል። ታውጆም የሚንቀሳቀሰው አማጺው ቡድኑ ነው። ለንጹሐን ዜጎች እዛ ለሚኖረው በተለይ ለአማራው የሚደርስለት የለም። ታስታውሱ ከሆነ 2004-2005 ዓመተ ምህረት በኢትዮጵያ አቆጣጠር የክልሉ ካቢኔ ስራ አስፈጻሚ ፈርሞ ቃንጃ በሚል ቅጽል ስም አስወጡ አባሩ ተብሎ ከያሶ፣ ከከማሺ ወረዳ፣ ከብለጅ ጋንፎይ ከሁሉም ተፈናቅለው እንዲሄዱ በአመራሩ የተመራ ነበረ። በቃለ ጉባኤ ይዘው አሁን ይሄን በቃለ ጉባኤ ይዘው ብዬ ስናገር ቃለ ጉባኤው የተነጋገሩበት እጅግ አስፈላጊ ነው፣ እጅግ አደገኛ ነው። ያኔ ያፈናቀሉት ያሳደዱት አሁን ድጋሜ በመዋቅሩ እየተፈጸመን ሲስተማቲካሊ ማለት ነው። ስለዚህ አሁን ይሄ ብቻ አይደለም፣ ይሄን ሲስተም ወደ መተከል ዞንም መጥቶ መተከል ዞን ላይ እንግዲህ መተከል ዞን 7 ወረዳ አለው። ከ7ቱ ወረዳ በሰላማዊ መንገድ እጃቸውን ሰጥተዋል የተባሉ ሽፍቶች ግልገል በለስ መምህራን ኮሌጅ ላይ ታድሶ የሚል ስልጠና እየተሰጣቸው ይገኛል። የሄዱት ግን ከ7ቱም ወረዳ አይደለም። የዳንጉር ወረዳ፣ የጉባ ወረዳ እና የማንዱራ ወረዳ ከ3ቱ ጫካ ሽፍታ የነበሩት ናቸው የገቡት። የድባቴ፣ የቡለን፣ የወንበራ አልመጡም። ሆም ጫካ ላይ ናቸው። ከኦነግና ከስቴሄንን ጋር ያሉት አልመጡ። እነዚህ ደግሞ ምን እያሉ ነው? መሳሪያችን አስረክበን ስለገባል እናንተ መሳሪያ ስጡና ከተማውን እንጠብቀው እኛ ሰላማዊ ሆነና ልቆታች ማምተናል እያሉ ነው። መሳሪያ የሚሰጣቸው ከሆነ ህዝቡ አደጋ ውስጥ ነው የሚገባው። አሁን ስልጠናው የተሃድሶ ስልጠናው አልቋል። መሳሪያ ስጡን አንሰጥም እየተወያዩ ነው ያሉት። እየተከራከሩ ነው ያሉት። ስለዚህ እነዚህን የሚደግፍ የመንግስት መዋቅሩ ጋር ያለው አካል ከሰጣቸው አደገኛ ጭፍጨፋ ይፈጸማል ማለት ነው። እሱን የምናየው ስጋት ስላለ ነው። ይሄን የከማሺ ዞን ኮሚኒኬሽን መምሪያ ከዚህ በፊት ባወጣው መግለጫ ከታጣቂው ቡድን ጋር እርቅ እንደተፈጸመና ወደ ከተማ ገብቶ እንቅስቃሴ እንዲያደርግ መፍቀዱን ገልጾ ነበር። በክልሉ የአስቸኳይ ጊዜ አዋጅ የታወጀ ቢሆንም በእርቅ ሰበብ ወደ ከተማ እንዲገቡ የተደረጉት ታጣቂዎች ባለፉት ሳምንታት የወረዳውን የጦር መጋዘን እንደዘረፉና መንግስት ሸኔ እያለ ከሚጠራው አሸባሪ ቡድን ጋር በመቀናጀት በከማሺ ዞን ከ6 በላይ የሚሆን የመንግስት ፓትሮል ቀምተው እየተንቀሳቀሱ እንደሆነ ምንጮች ተናግረዋል። ከዚህ ጋር በተያያዘ የቤኒሻንጉል ጉሙዝ ክልል ከሰሞኑን ባወጣው መግለጫ ከክልሉ የተፈናቀሉ ነዋሪዎች እየተመለሱ እንደሆነ ቢገልጽም ይህንን የሚያመለክት ምንም አይነት ምልክት እንደሌለ በአካባቢው የሚገኙ የማገር መገናኛ ምንጮች ጠቁመዋል። በተጨማሪም ከፌዴራሉ መንግስት ለተፈናቃዮች መልሶ ማቋቋሚያ ተብሎ በ2013 ዓ.ም መጨረሻ የተመደበ ከ12 ሚሊዮን ብር በላይ የት እንደገባ እንደማይታወቅና
ምንም አይነት እርዳታ ለተፈናቃዮቹ እንዳልደረሰ የማገር መገናኛ የውስጥ ምንጮች ተናግረዋል። በጀቱ ለዕለት ምግብ ድጋፍና ምግብ ነክ ላልሆኑ የግብርና ግብዓቶች፣ የግንባታ እቃዎችና አገልግሎት ግዢ፣ ለጤና አገልግሎት እንዲሁም ለንጹህ ውሃ መጠጥና ሳኒቴሽን፣ ለተግባቦትና ኮሚኒኬሽን ስራ፣ ለጸጥታ ክትትል ስራዎች እና ለልዩ ልዩ ወጪዎች የተመደበ ነበረ። ነገር ግን ምንም አይነት እርዳታ ለተፈናቃዮች እንዳልደረሰ እንዲሁም በአንዳንድ መጠለያዎች የነበሩ ከቤንሻንጉል ክልል የተፈናቀሉ አማራዎች በከፋ ስቃይና በጎዳና ላይ እንደሚገኙ ምንጮቹ ተናግረዋል። በተለይም ዳንጉር፣ ጉባ፣ ድባጤ፣ ቡለንና ጋሌሳ በተባሉ አካባቢዎች የነበሩት ተፈናቃዮች መበተናቸውን ምንጮቹ አክለው ገልጸዋል። የተፈናቃዮች ደግሞ የፌዴራል መንግስቱ ከ12 ሚሊየን በላይ በጀት 2013 መጨረሻ አካባቢ ሰጥቶ ነበረ። በተለይ ለመተከል ተፈናቃዮች ተብሎ ከሰባቱም ወረዳ ለተፈናቀሉ ተብሎ ይሄ በጀት ደግሞ ለምን ይውላል ተብሎ ለእርሻ ግብአት፣ ለምግብ፣ ለዱቄት ምናምን ተብሎ ተከፋፍለው ሁሉ ተለቋል። ይሄ በጀት የት ደረሰ ብለን ብንጠይቅ ምንም ነው ማን እንደበለው አይታወቅም። ምክንያቱም ለተፈናቃዮች የደረሰ የለም። አሁን በአንዷ ወረዳ ላይ ገነተ ማርያም ቀበሌ ላይ ከትምህርት ቤቱ ጀርባ ተፈናቃዮች ወደ 200 የሚሆኑ ነበሩ፣ ተበትነዋል። የሚያሳዝነው ሴቶቹ እንቦቅላ ህጻናት፣ ሴቶቹ ሳይፈልጉ ሴተኛ አዳሪነት መርጠዋል። የእባብና ጊንጥ እየነደፋቸው የሱዳንን በረሃ አቋርጠው ሊቢያ ሱዳን የገቡ የሚያሳዝን ማለት ነው። አዛውንቶቹ ጣሪያቸውን የቤታቸውን ጣሪያ እየነቀሉ ቆርቆሮን እየሸጡ ዳቦ እየበሉ ነው ያሉት። ይሄ ሲሆን ይሄ 12 ሚሊዮን ፌዴራል መንግስቱ የበጀተው እየተገባ የለም። ይህ አለ። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። ላይክ፣ ሼር እና ሰብስክራይብ በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።